የነጻነት ቀንዲል መታያናት ኢትዮጵያ እልፍ ጀግኖቿ በአጥንትና ደማቸው ያጸኗት የነጻነት ምድር لشي زمانات يتصار يسلام أبنت ما سايات الرقائي متوساو حقراجين زماناتن يواجيو إيتيوبيا ويسيت دابرون ديزانا يمريو جواتم ساليت النت تكي يلوم تقلي ميسترابي بهاجر يمنور تسفاننا سلامن لما الرقاقت بيك اللو بمهيدنا بكلوچو كتوتاتو نواريوش غار ويييت بمادرق በሀገሪቱ የሰላም አየር እንዲነፍስ ጥረት አድርገዋል። አሁን አጀንዳችን ሰላም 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 ነው። አይንኪኝ በልንኪኝ ኦላ ሰባብ ሰብለሚ ሶዳ ተውቀው ሶዳ ታናን ዲነት ባየጫዴ ማንቴ ኢትዮጵያን ተቆጣ አድር ليسون سامو غدا كابني كابين يا كابني ركوشي تكون مالا تكوتانا عمل سريفتاني ولين دوا يا كنجر الدنيا وانت تبراجر تكون مانجا يمرتيسا لما فا جيبو كيسا تبدلسو ودن نانتي متا تقراي ودن نانتي متا أورومو ودن نانتي متا أمارا بيانس بيانس وغنو تشينا تشو يكبلو ينال بلو أمنوا تشو متوال مالا አንድ መሆናችን ሰላማችንን ማረጋገጥ ከዚያ ደግሞ የሚያስፈልገን ነገር መለየት በአቅማችን ልክ ተባብረን እየፈታን መሄድ ሲቻል ኢትዮጵያ ሁላችሁም እንደምትመኙት ታላቅ አገር ትሆናለች። ሰላም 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 ጠቅላይ ሚኒስትሩ ወደ ጎረቤት ሀገራት ፊታቸውን በማዞር ለሁለት አስርተ ዓመታት በኢትዮጵያና ኤርትራ መካከል ተፈጥሮ የነበረውን ቁርሾ ማርገብ ችለዋል። በተገኘው ሰላም ኢትዮጵያውያንና ኤርትራውያን የደስታምባ አንብተዋል። እንግዲህ አግኝናለሁ ብያስ በላቅ እናቴ ምን አደረኳት ሲያው ሰላም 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 ለኔ ሌላ ነገር ነው። ይቺ ቀን ዳግም እንደተወለድኩ ብቻ ነው እንትን የሚላት ብቻ ነው። የሁለቱን ወንድማማች ህዝቦች በጋራ በሰላም አብሮ የማደግ ነገር የሚያደናቅፈውን ጦርነትና የጦርነት ወሬ አቁመን ሰላም ፍቅርና አንድነት በአዲሱ ቋንቋ መደመር አለብን የሚል ነው። ዶክተር አብይ ወሰዶ ህሪያ ቀላል ህሪያ ቆራ ዶክተር አብይ ወሰዶ ምርጫ ቀላል አይደለም። 25 አመታት የነበረውን የሁለቱን ሀገራት ጉዞ የቀየረና አዲስ ምዕራፍ የከፈተ ነው። ጠቅላይ ሚኒስትር አብይ ለቀጠናው ሰላም መረጋጋት በተለይም በኢትዮጵያና ኤርትራ መካከል የነበረውን አለመግባባት በመፍታት ላበረከቱት አስተዋጽኦ የዓለም የኖቤል ሽልማት ተበርክቶላቸዋል። I am committed to toil for peace every single day and in all seasons. I am my brother's keeper. በእያንዳንዱ ቀንና ወቅት ለሰላም ለመትጋት ቁርጠኛ ነኝ። የወንድሞቼና የእህቶቼ ጠባቂ ነኝ። ከማሽለቤ በፊት የምጠብቀው ቃል ኪዳን አለብኝ። ለሰላም ጎዳና የምጓዛቸው ብዙ ማይሎች ቀሪ መንገድ አለብኝ። ሳጠቃልልም ዓለም አቀፉ ማህበረሰብ እኔና መላው ኢትዮጵያውያን በመደመር ፍልስፍና ጥላ ስር ተነሳስተን በአፍሪካ ቀንድ ዘላቂ ሰላምንና ብልጽግናን ለመገንባት የምናደርገውን ጥረት ይቀላቀለን ዘንድ እጠይቃለሁ። አመሰግናለሁ። ጠቅላይ ሚኒስትሩ ኢትዮጵያ ከጎረቤት ሀገር ጋር ያላትን ግንኙነት ለማጠናከር ከኤርትራ በመቀጠል ወደ ጅቡቲ ነበር ያቀኑት። ኢትዮጵያና የጅቡቲ ኢኮኖሚክ ኢንተግሬሽን ከምንፈልገው ከምናስበው 10% አልሰራንም።
بتبتع بإقonomية جت إثيوبيا النجوبتي ومنتين يعيه هنا يوند ماماش إنتيغريشن إنديا متو أبران سرالد. ሁለቱ ማገራት ለኢኮኖሚ ውደት ቁርጠኛ ናቸው አሁንም በተለያዩ ዘርፎች ግንኙነታችን እየተጠናከረ እየሄደ ነው ያለው ምስጋና ለአዲሱ የባቡር መስመርውንና በመሰረተ ልማት ዘርፍ ይበልጥ ተሳስረናል ውሃ ኤሌክትሪክ የፋይበር ኦፕቲክስ መስመር ዝርጋታዎች የተስስራችን ማሳያዎች ናቸው በጅቡቲና ኤርትራ መንግስት መካከል የነበረውን የመሬት ይገባኛል ጥያቄ በሰላማዊ መንገድ እንዲፈታ አድርገዋል ጎረቤት ሀገር ሶማሊያ ለአመታት የጦርነት አውድማ በመሆን ለሀገራችን ብሎም ለዓለም መንግስታት ስጋት ሆና ቆይታለች። ታዲያ ከአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል ጋር በመሆን ሀገሪቱ መንግስት እንዲኖራት በማድረግ ሂደት የጠቅላይ ሚኒስትር አብይ አህመድ ጥረት የሚደነቅ ነበር። كينيا غا سفي ملكا مدر نغارالن يغارا دنبروچ አሉ كغارا دنبروچاچن باللفا يغارا حزبوچ አሉ انيا غا يالو انسو غا يالو عند اينت بيتسبوچ አሉ وندم ايتوبيا وسط አለ اهت كينيا وسط لينور يچلا يتساسرو حزبوچ ناتچو ጠቅላይ ሚኒስትሩ ሶማሊያና ኬንያ ከ60 ሺህ ስኩዌር ማይል በላይ በሚሆን የባህር ክልል ይገባኛል የቆየ ጥያቄ ውዝግብ በውይይት እንዲፈታ አድርገዋል። ደቡብ ሱዳን ከሰሜን ሱዳን ከተነጠለች በኋላም ቢሆን የሰላም ዋስትናን ማረጋጋት ተስኗት ቆይታለች። የነጻነት ትግላቸው ውጤት የሆነች ሀገራቸውን ለመምራት ፕሬዝዳንት ሳልቫኪርና ምክትላቸው ዶክተር ሪክ ማቻር መካከል በተፈጠረ አለመግባባት ለደቡብ ሱዳናውያን እልቂት ረሃብ ስደት እንዲባባስ ምክንያት ሆኗል። ይህንን አለመግባባት ወደ ሰላም ለመቀየር በኢጋድ መሪነት የታጠቁ ኃይሎችን በማደራደርና በአገሪቱ የሰላም አየር እንዲነፍስ የጠቅላይ ሚኒስትር አብይ አህመድ ጥረት ከፍተኛ ነበር። የሰላም ስምምነቱ ወደ እንዲቋጭ በማድረግ ረገድ የክቡር ጠቅላይ ሚኒስትራችን ሚና ቀላል አልነበረ ምክንያቱም የመጀመሪያ ከወሰዷቸው የውጭ ግንኙነት ስራዎች መካከል ሁለቱ ተቀናቃኝ ኃይሎች ዶክተር ሬክ ማሻርና ፕሬዝዳንት ሳልቫኪር ፊት ለፊት እንዲገናኙ ማድረግ ነበር። ይሄም ደግሞ ሰላም ስምምነቱን ለመግፋት የበኩሉን አስተዋጽኦ አድርጓል። እሱ ብቻ ሳይሆን በውጭ ጉዳይ ሚኒስትሮች ሌቭል ደረጃ ከመናረገው ከፍ አድርገን በመሪዎች ደረጃ እንዲከናወን ብናደርገው ብለው የሰጡትም አመራር ጠቃሚ ነበር። ሱዳንም ኬንያም ሁሉም በመሪ ደረጃ ኃላፊነት በጋራ እንዲካፈሉ ለማድረግም አድርገዋል። ይሄም መስከረም እንደረፋና ቁጣጠር መስከረም 2018 በአዲስ አበባ የሱዳን የሰላም ስምምነት በድጋሚ እንዲፈረም ለማድረግ ያስቻለ ነበር። ሱዳን ኢኮኖሚዋ ላይ የታየ ከፍተኛ የዋጋ ግሽበት በመንግስት ላይ ቁጣን ቀሰቀሰ። ህዝባዊ እንቢተኝነቱን ተከትሎ ለሶስት አስርተ ዓመታት ሀገሪቱን ሲመሩ የነበሩት አልበሽር ከስልጣናቸው ተወገዱ። ይህንን ተከትሎ ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት ኮሚሽነር ሙሳ ፋቂ ጋር በመምከርና በማደራደር ሂደት ልፋታቸው ውጤትን አስገኘ። بمقدم رسول السلام رئيس وزراء اثيوبيا ابي احمد هو الترحيب اذا على الطريقه السودانيه
السلام عليكم ورحمة الله تعالى وبركاته. وانا ونتلقو نجر سودانا ويان وندمو تشاتشن هتو تشاتشن إثيوبيا لنيا درسالنا لج بلو أمني تاسطو بزهيدة توست عبرن مسراتاتشن لهولتو عقروش تلق تروفاتنا. ጠቅላይ ሚኒስትር አብይ የሀገሪቱን ዲፕሎማሲ ከመጣናከር በተጓዳኝ በውጭ ከመኖሩ ኢትዮጵያውያን ጋር ተገናኝተው ስለ ሀገር አንድነት ፍቅርና ሰላምን ማስፈን እንደሚገባ መክረዋል። ከዚህ በፊት ውጭ ሀገር መኖር ኢትዮጵያውያን በሁለት ነበር ተካፍለን መኖረው አንደኛው የመንግስት ደጋፊ ሌላው ደግሞ የመንግስት ተቃዋሚ የሚል ነገር ነበር በአሁን ሰዓት ሳቸው ባመጡት አይዲያ ዳስፖራው ተደምሮ የእርስ በርስ ጥላቻ አይደለም ትጥቃን ግበው በራህ የወጡ የፖለቲካ ፓርቲዎች በሰላማዊ መንገድ ትጥቃቸውን በመፍታትና የነበሩ አለመግባባቶችን በውይይት እንዲፈቱ አድርገዋል ጠቅላይ ሚኒስትር አብይ አህመድ ለሰላም ቅድሚያ የሚሰጡ መሪ ለመሆናቸው ከህወሓት ጋር ወደ ጦርነት ከመገባቱም በፊት ሆነ ከተገባ በኋላ ሰላም እንዲመጣ ተደጋጋሚ ጥረት አድርገዋል። በደቡብ አፍሪካ ፕሪቶሪያም ሆነ በኬንያ ናይሮቢ ለተደረጉት የሰላም ስምምነቶች የጠቅላይ ሚኒስትሩ ሚና የላቀ ነው። ጠቅላይ ሚኒስትሩ ሌሎችን ማማሮችን ያካተተ ቡድን ይዘው የደረሰንበትን ደረጃ ግምገማ ለማድረግ መጥቷል። ይሄ ሂደት ከተለመዱ አሳሮች ወጣ በማለት ባለፈው መቀሌ እንደሄድ ነው ሁሉ ይበልጥ መተማመንን ይፈጥር እስካሁን ባለፈንበት ሂደት የተከፈለው ዋጋ ታሳቢ አድርጎ ከዛም ይወሰደውን ልምድና ትምህርት ግምት ውስጥ አስገብተን ለዘለቀታው የማንመለሰበት መሆኑን በሚያሳይ መንገድ የደረሰንበት እንደመዳሜ ግምት ውስጥ ያስገባ ውይይት ነበር ስናካሄደው። ጠቅላይ ሚኒስትሩ በእስልምና መጅሊስ መካከል የነበረውን አለመግባባት ውይይት እንዲፈታ አድርገዋል። ሙስሊም ማለት እኮ የሰላም እምነት ማለት ነው። ሰው ስልጣን ይወዳል እንጂ ለአላህና ለዲን ከሆነማ ምንም አያስፈልግም። እስላም ረሱል በመጨረሻው ሰዓት ከፍተኛው ጂሃድ ይቀራል ያም ጂሃድ በራስ ላይ መውጣት ነው ያሉት። እናንተም ጂሃድ በራሳችሁ ላይ አውጡ። እልህና እስልምና ብሮ አይሄድም፣ ሰብር ነው የምትሰሩት። ሰነድ ከተቻለ ሙስሊምን 100 ዓመት 200 ዓመት 300 ዓመት ይዞ የሚሄድ ቢሆን ጥሩ ነው ለታሪካችሁ ብላችሁ ነው። ጠቅላይ ሚኒስትር አብይ አህመድ በሀገር ውስጥም ሆነ በቀጠናው ሀገራት ሰላም እንዲሰፍን የተጫወቱት ሚና ሀገርን ከመፍረስ ታድጓል። ለኛ ለኢትዮጵያውያን የሚያዋጣንና ዘላቂ ጥቅም የሚያስገኝልን መተጋገዝ ብቻ ነው፣ መፈቃቀር ብቻ ነው፣ በይቅርታ ልብ አብሮ መኖር ብቻ ነው።